ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ሰላማችሁ በያላችሁበት ይብዛ። እንግዲህ እንደተለመደው የተለያዩ መረጃዎች አሉን ከጠቅላይ ሚኒስትሩ ጀምሮ። ዛሬ ደግሞ ከፍተኛ አነጋጋሪ የሆኑት ዶክተር ቴድሮስ አድሃኖም ናቸው፣ የዓለም የጤና ድርጅት ፕሬዝዳንት። እንግዲህ ኢትዮጵያ ውስጥ በሀገር ክደት ሊጠየቁ ይችላሉ የሚል ሪፖርት ወጥቷል፣ እሱንም እንዳስሳለን። እንደዚሁም በበርሜል ሙሉ ብር ተጥሎ እንደተገኘ ዛሬ እንግዲህ ኢትዮጵያ ቴሌቪዥን ዘግቧል። በመጨረሻም ዛሬ እንግዲህ በሰፊውና በደማቅ ሁኔታ የተከበረው ለመከላከያችን ክብር እንቆማለን የሚሉ የተለያዩ ፎቶዎች እንደዚሁም መረጃዎች አሉን። እስከ መጨረሻው ድረስ አብረን እንሁን። ሼር፣ ሰብስክራይብ፣ ላይክ አድርጉ። አዲስ አውቶች ነን። ወደ መጀመሪያው መረጃ ወስዳችኋለሁ። ጠቅላይ ሚኒስትሩን ይመለከታል። ጠቅላይ ሚኒስትሩ እንግዲህ ዛሬ በገጻቸው ይህን አስነብበዋል። የትግራይ ልዩ ኃይልና ሚሊሻ የስግብግቡ ጁንታ እኩይ ዓላማ ማስፈጸሚያ ከመሆን ይልቅ እጁን ለመከላከያ በመስጠት ራሱን ህዝቡን እንዲያድን የተሰጠው የሶስት ቀን የጊዜ ገደብ ዛሬ ተጠናቋል። በዚህ ጥሪ የተጠቀሙ የትግራይ ልዩ ኃይልና ሚሊሻ አባላት ለወሰዱት ኃላፊነት የተሞላው ህዝባቸውን የማዳን ውሳኔ ይመሰግናሉ። የተሰጠው የጊዜ ገደብ ስለተጠናቀቀ በቀጣይ ቀናት የመጨረሻውን ህግ ማስከበር ወሳኝ ተግባር ይከናወናል ብለዋል ማለት ነው። ስለዚህ በዚህ ሳምንት እንግዲህ ሙሉ በሙሉ የመቀሌን የመቆጣጠር ሀሳብና ፍላጎት እውን ይሆናል ተብሎ ይጠበቃል። ጠቅላይ ሚኒስትሩ እንግዲህ የሰጡት የሶስት ቀን እጃችሁን ስጡ መልእክት የተቀበሉ አንዳንድ ሚሊሻው እንደዚሁም የልዩ ኃይል ወታደሮች እንደሚመሰገኑ ገልጸዋል። ስለዚህ ከዚህ በኋላ ላለው እንግዲህ እርምጃ እንደሚወሰድ ተናግረዋል ማለት ነው። ስለዚህ በዚህ ሳምንት ብዙ ነገር እንሰማለን። ወደ ዛሬ ወደ ዋናው መረጃችን ስወስዳችሁ ዶክተር ቴድሮስ አድሃኖምን ይመለከታል። ዶክተር ቴድሮስ አድሃኖም እንግዲህ በጣም በሀገር ክደት ሊከሰሱ ይገባል የሚል መረጃ እየወጣ ነው። ምክንያቱ ምንድን ነው? እንግዲህ እንደሰማነው ከሆነ ኃይላቸውንና ስልጣናቸውን ተጠቅመው የተለያየ ነገር ለህወሓት እየሰሩ እንደሚገኙ አንድ የቱርክ ጋዜጣ ዘግቧል። ዝርዝሩን እንደዚህ አቀርብላችኋለሁ። ቴዎድሮስ አድሃኖም የተባበሩት መንግስታት ድርጅቶችን ያለምንም ቅድመ ሁኔታ በህወሓት ላይ የሚወሰደን ወታደራዊ እርምጃ እንዲያስቆም በኢትዮጵያ መንግስት ላይ ጫና ለማሳደር ሲጠይቁ እንደነበረ ተነግሯል። አብረዋቸው የሚሰሩ ሰውዬ እንዳጋለጡት ከሆነ ግብጽ ድረስ በመጓዝ የግብጽ መንግስት ወታደራዊ እንደዚሁም የተለያየ ድጋፍ ለህወሓት እንዲያደርግ ጠይቀዋል ሲሉ ኮንነዋቸዋል። እንደዚሁም ወደ ተለያየ አፍሪካ ሀገሮች እየደወሉ የበርካታ የጎረቤት ሀገሮችን ከፍተኛ ባለስልጣናትን ደጋግሞ በመጥራት ለህወሓት ወታደራዊና ዲፕሎማሲያዊ ድጋፍ እንዲያደርጉ ጫና አሳድረውባቸዋል ይላሉ። እንግዲህ እኚህ ሚስጥሩን ያወጡት አብረው የሚሰሩት ሰውዬ እነዚህ ጫና የተደረገባቸው የአጎራባች ሀገራት አፍሪካን ሀገራት ነገሩ ግራ ቢገባቸው ለኢትዮጵያ መንግስት ደውለው እንዳሳወቁና እንደነገሯቸው ተዘግቧል ማለት ነው። ከግብጽ ጀምሮ ግብጽ እየዞሩ ይሄዱ እንግዲህ ግብጽንም በማባበል እንደዚሁም ጎረቤት ሀገራትን በመጫን ለህወሓት ድጋፍ ሲያሰባስቡ እንደነበረና ከዓለም ጤና ድርጅት ፕሬዝዳንትነታቸው ጎን ለጎን የህወሓት ዲፕሎማት ነበሩ ሲል ጋዜጣው ዘግቧል ማለት ነው። ይህም እንግዲህ በኢትዮጵያ የሀገር ክደት ሊያስጠይቃቸው እንደሚችል እየተነገረ ይገኛል። እየተከታተልን እንግዲህ ጉዳዩን እናሳውቃችኋለን። ወደሚቀጥለው መረጃ ወስዳችኋለሁ። በርሜል ሙሉ ብር ወድቆ ተገኘ ይለናል። በአዲስ አበባ አራዳ ክፍለ ከተማ ወረዳ 2 ልዩ ስሙ ኢንፎኔት ኮሌጅ አካባቢ አንድ በርሜል ገንዘብ ወድቆ ተገኘ። በዚህ ስፍራ በአንድ በርሜል ሙሉ ገንዘብ ተጠቅጥቆ ተጥሎ መገኘቱን የኢትዮ ኤፍኤም ሪፖርት በአካል ተገኝቶ አረጋግጧል። የተገኘው ገንዘብ የኢትዮጵያ ብርና ዶላር ሲሆን ገንዘቡን ማን እንደጣለው ያልተረጋገጠ ሲሆን የአካባቢው ፖሊስ በመኪና ጭኖ ወደ ፖሊስ ጣቢያ እንደወሰደውም ሪፖርተራችን አረጋግጧል ይላል። በተያያዘ ዜና በዚህ ወረዳ ጣሊያን ሰፈር ልዩ ስሙ
ጉሊት ተብሎ በሚጠራው አካባቢ አንድ አዛውንት ቤት ቁጥሩ እስካሁን ያልተረጋገጠ ገንዘብ በማዳበሪያ እና በመዘብዘፍ ያስቀምጠው ተይዘዋል። አዛውንቱ ለረጅም ዓመታት በልመና ስራ የሚተዳደሩ ናቸው የተባሉ ሲሆን የገንዘቡን መጠን ለማወቅ የአካባቢው ወጣቶችና ፖሊስ በጋራ ቆጠራ እየተካሄደ መሆኑን ሰምተናል ብለዋል። አዛውንቱ አዲስና ሮጉን የብርኖት በተጨማሪ ወርቅና ዶላርም ማስቀመጡት ገንዘብ ውስጥ አብሮ መገኘቱ ተገልጿል ማለት ነው። አዲስ አበባ እንግዲህ ሰሞኑን ብር እየበቀለ ነው የሚመስለው። በርሜል ሙሉ ብር ተጥሎ ተገኝቷል። እኔ ባገኘሁት ነው የሚያሰኘው። ለማንኛውም ፖሊስ ገቢ አድርጎታል ማለት ነው። ወደ መጨረሻው መረጃ ሶስዳችሁ እንግዲህ ህዋትን ይመለከታል። ጉዳዩ ምንድነው? 34 የሚሆኑ የህዋት ትላልቅ ካምፓኒዎች መታገዳቸውን የኢትዮጵያ አቃቢ ህግ አሳውቋል። 34 የህዋት የፋይናንስ ተቋማትን የባንክ ሂሳብ ቁጥር ማሳገዱን የኢፌድሪ ጠቅላይ አቃቢ ህግ አስታውቋል። ሱር ኮንስትራክሽን፣ ጉና የንግድ ስራዎች፣ ትራንስ ኢትዮጵያ፣ መስፍን ኢንዱስትሪያል ኢንጂነሪንግ፣ ሰላም የህዝብ ማመላለሻ ማህበር፣ ሜጋ ማተሚያ፣ ኢፈርት ኃላፊነቱ የተወሰነ የግል ማህበር እንዲሁም ኢፈርት ኤሌክትሪካል ቢዝነስ ገንዘባቸው ከታገደባቸው ተቋማት መካከል ናቸው። ጠቅላይ አቃቢ ህግ ስራ ላይ ካዋላቸው አዋጆች መካከል አዋጅ ቁጥር 882/2007 እና ሌሎች አዋጆች መሰረት በማድረግ ነው እገዳ የጣለው። እንግዲህ እነዚህ ተቋማት ከህዋት መንግስት ጋር ግንኙነት አላቸው የተባሉና የታገዱ ናቸው። ይሄ በጣም ኃይለኛ ክስረት ነው ለህዋት። ለማንኛውም 34 የሚሆኑ በጣም ትላልቅ ካምፓኒዎች በሚሊየን በቢሊየን የሚያንቀሳቀሱ ድርጅቶች ናቸው እንግዲህ ባንክ አካውንታቸው የታገደው። በዙሪያው እንግዲህ ህዋት ምንም አይነት መግለጫ አልሰጠም። ከመሸ መግለጫ የሚሰጥ ከሆነ ይዘንላችሁ የምንመለስ ይሆናል። እንግዲህ ለዛሬ ያሰናደንላችሁ መረጃዎች እነዚህ ነበሩ። ደግሜ እስከማገኛችሁ ድረስ በጤና በሰላም ቆዩኝ። ጤና ይስጥልኝ።